ትናንትናና ዛሬ አንድ አይነት የሆነበት ሰው የተመሳሰለበት ሰው ያ ሰው ነው መጥፎ ሰው ይላል። እኛ ማሰብ ያለብን እቺም እቺ መሬት ሁላችንም ናት ለዛውም ለክራ እየተቀመጥንባት ወደድንም ጠላንም ጠላናት ነው የምንሄደው ተሸክሙ የሄደ ማንንም ማለየ የኛ ትልቁ ችግር ፈሪዎች ነን ሐሳብን ፈራን ከለርን ፈራን እምነትን ፈራን ዘርን ፈራን ሁሉንም ነገር እየፈራን ፍራታችንን ደግሞ በጥፋት እንለውጣለን። አሁን ብንጠቁመው ብናወግዘው ብንለው አይደለም ምክንያቱም እኛው ቤት ውስጥ እየተፈጠረ ያለ በእኛው ችግር ውስጥ እየኖርንበት ባለ ተጨባጭ ውስጥ የራሳችንን ቤት ለማስተካከል እኛ ካልሄድን ነገጧት ሁላችንን ይዞ ሊጣቀ ወይም ደግሞ ባንድ ላይ በጅምላ ሲጨፈጨፍ እንደ አንድ መዝናኛ ለዛውም እየተበላ የምግብ ማወራረጃ በሚመስል ሁኔታ እንዴት ነው እንድንለምደው ያደረጉን ይሄን ነገር? ይህንን በጣም የከፋና ከባድ ነገር ደም እንድንለምድ ሞት እንድንለምድ አደረጉ። እንደ ተራ ነገር እንድናይ የለመድናቸው ነገር መልመድ የማይገባንን ነገር ለምደን መኖር የሚገባንን ነገር እያጣን ሄድ። ሞኝ ሰው ማለት አሉ ለሰዎች የጊዜያዊ ጥቅም ሲል የእሱ ዘላለማዊ ማንነት የሚያጠፋ ሰው ነው ይላል። አንድ በጣም ግራ የገባው ሰው መጥቶ አንድ ሰው እናቱን ማግባት ይፈቀድለታል ያላቸው ከባድ ለዚህ አይነት ሰው ምንድን ነው መልሱ የሚሆነው? አስቡት። የጥያቄው ማማር የመልሱ ግማሽ ነው ይላል። ጥያቄዎቻችን ሲበላሹ መልሶቻችን ሁሉ ያጠፉታል። ዛሬ ይሁን ያለው ነገር ይሄ በሀገራችን ነው እየተጨውት ነው ያለው። ወንድም ወንድሙ ነው እየቀለደ ያለው። ለማን ስንል ነው ይሄን ያደረግን ያለው? ስለዚህ መልስ ብለን ቆም ብለን መለወጥ ይቻላል። አሁንም ተስፋ በብዙ አይነት መልኩ ብዙ ነገር ሊቀየር እንደሚችል አምናለሁ። እንደ እግዚአብሔር መናገራችን ይሆኑ ችግሩ ይያልኩ መጣ። የምላስ ነገር ይገርመኛል ያሳስበኛል ብዙ ጊዜ። እንግዲህ በጣም ወሳኝ የሚባሉት የሰውነት አካሎቻችን ይሄው አፍንጫም ጆሮም አይንም ከፊት ወጥቷል። ምላስ ጉድጓድ ውስጥ ነው ያለው። ፈጣሪው የሱን አደጋ አውቆ አጥር አድርጎ ጥርስ አስቀመጠልን። ያን በቃ ብሎ ከንፈር ተዘጋጀለት። ያን ሁሉ አልፎ ጦርነት ይሰብካል። ያን ሁሉ ተሻግሮ ወጥቶ ነው ዓለም የሚያባቃ ያለው። ስለዚህ ይሄ ምላስ አንዳንድ ጊዜ መናገራችን ይሁን ወይ ይሄን ሁሉ ዋጋ ያስከፈለን በየናስብ ያስገድደኛል። እንግዲህ ስለ ሰላም በብዙ አይነት መልኩ እዚህ መድረክ ላይ ብዙ ተገልጿል። እቺም ሰው ትክክለኛ ማሰብ ያለበትን ነገር ሲያውቅና ስለዛ ነገር መኖር ሲጀምር ብቻ ነው ውጤትና መፍትሄ ሊያመጣ የሚችል። ወንድማችን አሁን በዚህ መድረክ ላይ ይሄን ግጥም ሲገጥም ስለናት ሀገር የገለጸበትን አይታችኋል። አንድ ትልቅ የሃይማኖት አባት ስለናት ታሪክ ውስጥ የሚታወቁ ኢማም አቡ ሐኒፋ የሚባሉ ሰው አንድ በጣም ግራ የገባው ሰው መጥቶ አንድ ሰው እናቱን ማግባት ይፈቀድለታል ያላቸው ከባድ ለዚህ አይነት ሰው ምንድነው መልሱ የሚሆነው? አስቡት። ቀለል ባለ መልኩ አንድ ነገር ነው የነገሩት። ልጃገረድ ከሆነች ማግባት ይችላል ነው። አይቻልም ይቻላል ተብሎ የሚነገርም ስላል ነው። ምክንያቱም ጥያቄው ግልጽ ስለሆነ እዚህ ነው አረቦች የሚሉት ነገር አለ። የጥያቄው ማማር የመልሱ ግማሽ ነው ይላል። ጥያቄዎቻችን ሲበላሹ መልሶቻችን ሁሉ ያጠፉታል። ዛሬ ይሁን ያለው ነገር ይሄ መሬት ላይ ያለብን ያለንበት ተጨባጭ ስለ ሰላም አይደለም መኖር ማሰብ በማንችልበት ሁኔታ ውስጥ እየተገኘን ያለንበት እለት ከእለት እኔ ማህበረሰባችን አሁን ስመለከት ሰላምን መፈለግ ሳይሆን ሰላምን ማጥፋት የለት ከለት ስራችን እንደሆነ አስበን ያንን ካልሰራን ደግሞ እንደምንቀሰፍና እንደምንወገዝ ተረድተን ለዛ ለትና ቀን ምን ለፋ ነው የሚመስለው? ሰላምን ለማምጣት አይደለም ምን ለፋው ስለ ሰላም አይደለም እናስበው ምን ነው መቼም ሁልጊዜ እንደሚባለው የትናንትና ህልሞች የዛሬ ህልሞች ናቸው። የዛሬ ህልሞች ናቸው የነገ ህልሞች የሚሆኑት። ዛሬ ላይ በትክክል አስበን ነገ እንዲስተካከል ካላደረግን ዛሬ ላይ ወስነን የትናንት የተበላሸን ነገር ካላረምን ነገን ለማሳመር ቀርቶ የበለጠ እንዲጠፋ ነው የምናደርገው። ከሰው ክፉ ደግሞ ይላል ትናንትናና ዛሬ በተበል አንድ አይነት የሆነበት ሰው የተመሳሰለበት ሰው ያ ሰው ነው መጥፎ ሰው ይላል።
ዛሬ ከትናንቱ የባሰበት ሰው ደግሞ ያ ሰው የተረገመ ሰው ሰው እንዴት የተሻለ ነገርን ማምጣት ባይችል የበለጠ ክፋቱን በዛው እየጨመረ ይሄዳል። ሁልጊዜ እኛ ማሰብ ያለብን በጨም እቺ መሬት የሁላችንም ናት። ለዛውም ለክራይ የተቀመጠንባት ወደድንም ጠላንም ጠላናት ነው ምንሄደው ተሸክሞ የሄደ ማንንም አላየ ባዶ እጃችንን ነው ምንገመው። ዛሬ ግን እኔ ካልሆንኩ ብለን እቺን ቦታ እየከለልን በዚህ ገደብ እያደረግን በዚህ መደብ እየጣለን አንዷንዱን ለማነወርና አንዷንዱን ለማውጣት አንዷንዱን ለመክፋት سنሄድ سنታይ ግን የኛ ትልቁ ችግር ፈሪዎች ነን። ሐሳብን ፈራለን፣ ከለርን ፈራለን፣ እምነትን ፈራለን፣ ዘርን ፈራለን። ሁሉንም ነገር እየፈራን ፍርሃታችንን ደግሞ በጥፋት እንለውጣለን። ጀግናነን የምንል ህዝቦች ሐሳብን ፈርተን፣ ጀግናነን የምንል ህዝቦች ዘርን እና ከለርን ፈርተን እንዴ ጀግንነት ሁሉ ላይ ነው። ስለዚህ ነው ከዚህ ፍርሃታችንን እንውጣና በትክክል እናስብ። እውነት አሸናፊ ለመሆን ሐሳባችንን እንለውጥ፣ አመለካከታችንን እንቀይር፣ አስተምሮታችንን እናስተካክል፣ ማንነታችን ጋር ራሳችን ጋር እንነጋገር። ሰው ራሱን ካላወቀ መቼም ስለሌላው ይኖራል፣ ስለሌላው ይጨነቃል ተብሎ አይታሰብ። ሁለት ሰዎች ነበሩ ይላሉ አረቦች ታሪክ ውስጥ ወንድማማቾች ናቸው፣ መንታ ናቸው። አንደኛው በጣም ሞኝ ነው ራሱን እስከማያቅ ድረስ፣ ሌላኛው ደግሞ ብልጥ። የኛው ሞኝ ራሱን ስለማያቅ ማንነቱን ለማረጋገጥ ሁሉ ጊዜ አንገቱ ላይ ገመድ ያስራል። ከእንቅልፉ ሲነጋ ገመዱን ያይና አሁን እኔ ነኝ ይላል፣ ራሱን ለማወቅ ማለት ነው። አንድ ንጋት ላይ ግን ወንድሙ ተንኮል ሊሰራ ፈልጎ የሱን ገመድ አውጥቶ አንገቱ ላይ አጥልቆታል። እሱ ሲነሳ ሲያይ ገመዱ የለም፣ አጣ። እና ምን አለው? አንተ እኔ ነህ እኔ ማንደኛ ነው። ይደበላለቅብናል። ማንነታችንን ካላወቅን መፍትሄውን ለማምጣት አይደለም ከችግሮቻችን ለመውጣት የምንችልበት እድል እየጠበበ ይሄዳል። ስለዚህ ቆም ብለን ራሳችንን መልከት፣ እኛ ማንን የት ነን ምን ላይ ነን ብለን እናስብ። ነገን በትክክል የተሻለ ለማድረግ መስራት የምንችልበት ሰፊ እድል አለ ብዬ አምናለሁ። እኔ ቅድምም አገልጋይ ዮናታን ሲገልጽ እንደነበረው ብዙ ተስፋዎች አሉ። መቼም ጥፋት ይጠፋል፣ ሁሉም እንደልቡ ይሄዳል፣ የፈለገውን ይሰራል። እነዛ ነገሮች ግን ዋጋ አላቸው። ቅድም እንደተነገረው ሁሉም ዕቃ ውስጡ የተሞላውን ነው የሚያወጣው። የውሃው በራድ ወተት አያወጣም። መቼም ያልቀዳንበትን ከየት ያመጣል? ያልሰጠነውን አያወጣም። የሞላነውን ነው ለእኛ የሚሰጠን። በሰጠነው ልክ ነው ልናገኝ የምንችለው። ያንን ማሰብ ይፈልጋል። ስለዚህ የተሻለ ነገር ለመስጠት የተሻለ ነገር ለማምጣት ሐሳቦቻችንን ከፍ አድርገን ለመሄድ ሁላችንም ራሳችን ጋር ቆም ብለን ችግሩ ከኔ ነው ብለን አስበን አሁን ብንጠቁመው ብናወግዘው ብንለው አይደለም። ምክንያቱም እኛው ቤት ውስጥ እየተፈጠረ ያለ በእኛው ችግር ውስጥ እየኖርንበት ባለ ተጨባጭ ውስጥ የራሳችንን ቤት ለማስተካከል እኛ ካልሄድን ነገ ጧት ሁላችንም ይዞ ሊጠፋል። ተጨባጭ ይሆን ነው የሚሆነው። ስለዚህ የሰላም ዋጋ ስንት እየከፈልን ያለውን ነገር እያየን ነው ዛሬ ወንድሞቻችን በወገኖቻችን እንደ ማህበረሰብ። እኔ እንደ ተራ ነገር በፊት እነዚህ ትልልቅ የሚባሉ ዓለም አቀፍ ሚዲያዎች ለጀዚራ ለሲኤንኤን ማለት እንደ ማህበረሰብ ዓለም ላይ ምን እየተፈጠረ እንደሆነ እንድናውቅ እንድናይ የሆነ ግንዛቤ ይሰጡናል ብዬ አስብ ነበር። አሁን ግን መጥፎ ነገር እንዳወረሱን በተለይ ደግሞ ሶሻል ሚዲያው መጣና መጥፎ ነገር እንዳስለመዱን ገባኝ። ሰው ምሳ እየበላ ቁርስ እየበላ ወይም ቤት ውስጥ ተቀምጦ ዜና ከፍቶ ሶሻል ሚዲያን እያየ በእጁ እየተመለከተ ወይም ቴሌቪዥን እያየ ሰው ታርዶ ሲጎተት ወይም ደግሞ ባንድ ላይ በጅምላ ሲጨፈጨፍ እንደ አንድ መዝናኛ ለዛውም እየተበላ የምግብ ማወራረጃ በሚመስል ሁኔታ እንዴት ነው እንድንለምደው ያደረጉን ይሄን ነገር? ይሄንን በጣም ይከፋና ከባድ ነገር ደም እንድንለምድ ሞት እንድንለምድ አደረጉ እንደ ተራ ነገር እንድናይ። ይሄን ከባዱ የተጠቀምን መስሎን ብዙ ነገር እየጠፋን ሄደ፣ ብዙ ነገር እያጣን ሄደ፣ ብዙ ነገር እየከሰረን ሄደ። ስለዚህ ነው ይሄንን ሁሉ ማስተካከል ይገባናል። የለመድናቸው ነገር መልመድ የማይገባንን ነገር ለምደን መኖር የሚገባንን ነገር እያጣን ሄደ። ውስጣችን ላይ የነበረን ትንሽ እዝነት ርህራሄ ውስጣችን እያወጡት ጀግንነት በሚመስል ድፍረት እኛ ውስጥ ጭካኔን እየከተቱ ያሉ ነገሮች አሉ። እነዚህ ነገሮች ያሉ ደግሞ ስለ ሰላም እንዴት እናስባለን?
ስለ ፍቅር እንዴት እንሰብካለን? ከማውራት ያለፈው ወይም ደግሞ ከመናገር የዘለለ ነገር አይኖር ወይም የሐሰት ልብስ ውጭ ላይ ቅብ ውስጥ ላይ ግን የተበላሸ ማንነት ይዘን እንድንኖር ነው የሚያደርጉን። ከዚህ መውጣት አለብን፣ ቆም ብለን ማየት አለብን። ለዛ ነው ዛሬ ቀደም ሲነገር እንደነበረው እዛ ያለውና እዚህ ያለው ነገር ይለያያል። እነሱ የሆነ ደረጃ ላይ ደርሰዋል፣ እኛ ግን ገና ነን። እንዴት ነው ራሳችንን ያጠፋን? ሞኝ ሰው ማለት አሉ ለሰዎች የጊዜያዊ ጥቅም ሲል የሱ ዘላለማዊ ማንነት የሚያጠፋ ሰው ነው ይላል። ለሱ ጥቅም እኮ አይደለም፣ ለሱ ጥቅም ቢሆን መልካም ነበር፣ ለሱ እድገት ለሱ ብልጽግና ቢሆን ጥሩ ነበር። ለሰዎች መልካም ወይም ለነሱ ለሚጠቀሙበት ነገር ሲል የሱ ግን የእድሜ ልክ ማንነቱን እየከሰረ የሚሄድ ሰው ነው ሞኝ ሰው ማለት ነው። ዛሬ ይሆን ያለው ይሄ በሀገራችን ነው እየተጫወትን ያለው። ወንድም በወንድሙ ነው እየቀለደ ያለ። ለማን ስንል ነው ይህን እያደረግን ያለ ነው? ስለዚህ መለስ ብለን ቆም ብለን ችግሮቹን በዚህ መልኩ አንፈታቸው፣ ካለንበት መከራ አንወጣ፣ ለመሻገር ራሳችንን አይተን ነገን የተሻለ አስበን መቀየር ስንወስን ብቻ ነው። ያ ካልሆነ ሁሉም ነገር ባለበት እንዲቀጥል ከፈቀድንለት ሁላችንም እንዲያጠፋን እጅ ሰጥተን መውጣታችን ነው። ያ ደግሞ ትልቅ ይሳል። ተስፋውን በትክክል ለማየት እኛ ለተስፋ ያለን አቋምና ግልጽነት መወሰን አለበት ብዬ አምናለሁ። ወንድሞችና እህቶች መሽቷል፣ በጣም ብዙ ምክር ተለግሷል፣ ብዙ ሀሳብ ቀርቧል። እዚህ መድረክ ላይ መጨረሻ ላይ አገልጋዩ ናታን ሌሎችም የገለጿቸው በጣም ወሳኝና ጠቃሚ ሀሳቦች፣ አንዳንድ ጊዜ እኔ እንደዚህ አይነት መድረኮች ላይ ከሁለት ሰው በላይ ባይበዛ ደስ ይለኛል። ምክንያቱም በጣም ትልልቅና ጠቃሚ ትምህርቶች ይሰጡና አንዱን የመጀመሪያውን ኋላ የመጣ እያጠፋን እየሄድን ሳናጣጥመው ዝም ብለን ሰማ ነው። ብዙ ጊዜ እናገራለሁ፣ አንድ ታላቅ እስላም ስኮላር ትልቅ ሰው አንድ ተማሪያቸው አንድ ምሽት እሳቸው ጋር ትምህርት ሊቀስ መጥቶ መጣና የሰማው ነገር በጣም ልቡን ነካው እና ምን አላቸው፣ በሚቀጥለው ቀን መጥቶ እንደው ማታ እኮ ያስተማሩት ትምህርት እንቅልፍ አሳጥቶኝ አደረ አላቸው። በእርግጥ ትምህርቱ ለአንተ እንደገባህ ማቀው ዛሬም እንቅልፉን ካጣህ ነው አሉት። ምክንያቱም ስሜቱ ብቻ ይሆንና ይረሳል። እየተረሳ ነው አሁን። የሆነ ነገር ስቀን፣ የሆነ ነገር አጨብጭበን፣ የሆነ ነገር ሙቀን እንረሳዋለን። አንዱ እንረሳውና ሳንይዘው እንወጣለን። የአይነት ነገር ይመስለኛል አንዳንዴ ባንናገር፣ ምክንያቱም በተናገር ባወቁን ቁጥር ተጠያቂነታችን እየበዛ ይመጣል። አለማወቃችን ወንጀል እንደመሆኑ መጠን ሁሉ ባወቅን ቁጥር ካልሰራንበትና ራሳችንን ካልቀየርንበት የበለጠ ተጠያቂነታችን እያበዛ እውቀቱ በበዛ ቁጥር። ስለዚህ ያወቅነውን ነገር ለውጠን የተሻለ ነገር አስበን ሌሎች እንዲሰሩት የምንመኘውን መልካም ነገር ወይም እንዲኖሩት የምናስበውን ነገር እኛ ሆነን መገኘትና ሰላሙን እኛ ሰርተን ነገን ተስፋ ማድረግ እንችላለን ብዬ አስባለሁ። መለወጥ ይቻላል። አሁንም ተስፋ በብዙ አይነት መልኩ ብዙ ነገር ሊቀየር እንደሚችል አምናለሁ። እዚህ ሀገር ላይ እንግዲህ በብዙ ሁልጊዜ እንደሚጠቀሰው በመጽሐፍ ቅዱሱም በቁርአኑ በተለያየ መልኩ ብዙ ተብሎላታለች። ሀገር መባል ብቻ ይጠቅማል ብዬ አላስብም። ኢትዮጵያ እንዲህ ተወስታለች፣ እንዲህ ተዘክራለች ብዙ ጊዜ ይነገራል አይደለም። ከመወሳት ያለፈ በጣም በብዙ የተወሱት እነ ሶሪያና ኢራቅ ዛሬ ያሉበትን ተጨባጭ ተመልከቱት። መቼም ሰዎች እንዲያጠፉ ድሉን ከሰጠናቸው ዋጋ እንከፍልበታል። ችግሩን ግን በትክክል አይተን ለመውጣት ካሰብን እንድንበታል። እኔ አንድ የመጨረሻ ነገር ልናገር። ኢራቅ ብዙ ጊዜ አምባገነን መሪዎች ያጋጥሟት ነበር እና አንድ ሀጃጅ ብን የሱፍ የሚባል በጣም አምባገነን የሆነ መሪ ገጥሟቸው ነበር እና ሰውየው ነፍሰ ብላ ነው፣ ብዙ ሰዎችን በእጁ ጨፍጭፏል። አንድ ምሽት ላይ ሰዎች ስለሱ ምን እንደሚሉ ለማዳመጥ ራሱን ቀይሮ ይዞራል ከተማው ላይ እና መንገድ ላይ እየሄደ በአጋጣሚ የሆነ የተቆፈረ ጉድጓድ ሳያየው ጉድጓድ ውስጥ ይወድቃል። መንገድ የሚያልፍ ሰው መንገደኛ ሰው ጉድጓድ የወደቀ ሰው አይቶ ሲጮህ ሰማና ከመንገድ ያወጣዋል፣ ከጉድጓዱ ያወጣዋል። እዛ ጠየቀው፣ እኔ ማን እንደሆንኩ አውቀኛል አሉ። ሰውየው ምስኪን ሰው ነው፣ አላወቁም አላውቅህም አሉ። እኔ ሀጃጅ ብን ዩሱፍ ነኝ አሉ። ስማ ሀጃጅ ሲለ ሰውየው ደነገጠ። ያነፍሰ በላውን ሰው ነው ከጉድጓድ ያወጣው። ምን አለው? ከዚህ ጉድጓድ እንዳወጣኸኝ ለሰው ብትናገር አንገትህን በሰይፍ ነው ምነግርህ አለ። አንተ አትገርብኝ እንጂ እኔስ አልናገርም አሉ። ደህና የተገላገልነው ራቁተ ጉዱ ሰራህን የሚባለው እኔ እንጂ አንተ አይደለም። ሰላም እደሩ። መልካም ነው። አመሰግናለሁ።